ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 1 ስትራክቸር ኦፍ ዘ አተም የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በባለፈው ክላሳችን እንግዲህ በፓርት 1 በደንብ ስንመማር እንደነበረ ታስታውሳላችሁ ማለት ነው። ምናልባት ቪዲዮ ወደ እናንተ ደርሶ ካልሆነ እዚህ ቻናል ውስጥ በመግባት የምታገኙ መሆኑን ልገልጽላችሁ እወዳለሁ ማለት ነው። በዋናነት በባለፈው ክላሳችን ስንመማር የነበረው the atomic theory ነው። እንግዲህ the Dalton atomic theory, modern atomic theory, the discovery of electron, proton and neutron or simply the discovery of subatomic particle እንዲሁም ኒኩለስ የሚሉ ነገሮችን ስንመማር ነበረ ማለት ነው። ሰው በዛሬው ዕለት ደግሞ የምንመማረው ሁለት ነገሮችን ይሆናል ማለት ነው። የመጀመሪያው decomposition of an atom and isotope የሚል ይሆናል። ሁለተኛው ደግሞ 1.4 ላይ atomic models በሚል ቶፒክ ዙሪያ የምንመማር ይሆናል ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ ማድረጋችሁን ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ሌሎች ቪዲዮዎች እንዳያልፏችሁ ወይም ሌሎች ክፍሎች እንዳያልፏችሁ ደግሞ የዶል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። So the composition of an atom and isotope አይዞቶፕ ምንድነው? በባለፈው ክላሳችን እንግዲህ ነካ አድርገነው አርፈናል። ስለ አቶሚክ ቲዮሪ ስናወራ ያ ማለት ዳልተን አቶሚክ ቲዮሪ እና ሞደርን አቶሚክ ቲዮሪ ላይ ስናወራ አይዞቶፕ የሚባል ነገር አንስተን ነበር ማለት ነው። ስለዚህ ስለሱ ጉዳይ እናወራለን። ኮምፖዚሽን ኦፍ አን አተም ምንድነው የሚለውን ነገርም የምናይ ይሆናል ማለት ነው። ስለዚህ ከሱ እንጀምራለን። So all atoms have two regions ሁለት ሪጅኖች አሉ አንድ አተም ማለት ነው። ማንኛውም አተም ሁለት regions ወይም ክፍሎች አሉት። The nucleus is a very small region located at the center of the atom. Except for the nucleus of the simplest type of hydrogen atom, all atomic nuclei are made up of two kinds of particles. That is the proton and neutron. Okay? እንግዲህ ከሃይድሮጅን አተም በስተቀር ሁሉም አተሞች ከሁለት ፓርቲክሎች የተሰራ ነው ይላል። የሁሉም ኒኩለስ አተም ከሁለት ፓርቲክሎች የተሰራ ነው። እሱም ከፕሮቶን እና ከኒውትሮን ነው። Surrounding the nucleus there is a region occupied by the negatively charged particle is called the electron. እንግዲህ ግልጽ ለማድረግ ያክል አንድ አተም ሁለት ሪጅኖች አሉት። የመጀመሪያው ውስጥ ላይ የምትገኘው ሪጅን ነች፣ ኒኩለስ ትባላለች። ሰፊው ክፍል ደግሞ ኤሌክትሮን ይባላል፣ ውጨኛው ክፍል ማለት ነው። ስለዚህ ኒኩለሱ ሁለት ነገሮችን ይዟል፣ ፕሮቶን እና ኒውትሮንን ይዟል። ፕሮቶን ፖዚቲቭሊ ቻርጅድ ሲሆን ኒውትሮን ደግሞ ቻርጅለስ ነው። ኤሌክትሮን ደግሞ ኒኩለሱን ሪቮልቭ የሚያደርግ ሰፊውን ክፍል የሚይዝ ነው፣ ኔጌቲቭሊ ቻርጅድ ነው ማለት ነው። This region is very large compared with the size of the nucleus ይለናል። እንግዲህ ኤሌክትሮኖች የሚንቀሳቀሱበት ቦታ ነው ሰፊ ነው የሚለው። The proton has a positive charge which is equal to the magnitude of the negatively charged of an electron. ቻርጃቸው እንግዲህ የፕሮቶን እና የኒውትሮን የኤሌክትሮን ተመሳሳይ ነው except their magnitude their polarity ከፖላሪቲያቸው ውጭ ተመሳሳይ ናቸው በማግኒቱድ ማለት ነው። ፖላሪቲ ስል ፕሮቶን ፖዚቲቭ ነው፣ ኤሌክትሮን ደግሞ ኔጋቲቭ ነው ማለት ነው። atoms are electrically neutral because they contain equal number of proton and neutron electron. እንግዲህ አንድ አተም ኬሚካል ሪአክሽን የማያካሄድ ከሆነ ኤሌክትሪካሊ ኒውትራል ነው እንለዋለን። ለምንድን ነው እንደዛ ያልነው? ቻርጆቹን ስናወዳደር ኤሌክትሮን እና ፕሮቶን ተመሳሳይ የሆነ በማግኒቱድ ማለት ነው ተመሳሳይ የሆነ ቻርጅ አላቸው። ግን ፖላሪቲያቸው አንዱ ኔጋቲቭ ነው፣ አንዱ ፖዚቲቭ ነው። ስለዚህ ኢኳል ነምበር ኦፍ ቻርጅ ስላላቸው ኤሌክትሪካሊ ኒውትራል ናቸው እንላለን። ሶ በስዕል ስናየው እንግዲህ እዚህ ላይ ተመልከቱት። የሰፊው ሪጅን እንግዲህ ኤሌክትሮኖች ሙቭ የሚያደርጉበት ነው። እዚህ ላይ ደግሞ ፕላስ ያለችው ኒኩለስ ናት። ኒኩለሷ ላይ ኒውትሮን እና ፕሮቶን ነው። ስለዚህ ኒኩለስ ቻርጁ ምንድነው ከተባለ ፖዚቲቭ ቻርጅ እንለዋለን because ፕሮቶን የሚባለውን ነገር ስለያዘ ማለት ነው። ስለዚህ እዚህ ላይ ፖዚቲቭ ቻርጅ ስላለ ውጪ ደግሞ ኤሌክትሮን ኔጌቲቭሊ ቻርጅ ስላለ አትራክት ተደራርገው ነው የሚቀመጡት ማለት ነው። እና ምንድናቸው? ኒውትራል ናቸው፣ ኤሌክትሪካሊ ኒውትራል ናቸው ማለት ነው። አንድ አተም ኤሌክትሪካሊ ኒውትራል ነው ማለት ነው። A proton has a mass of 1.673 times 10⁻⁻27 kg and a neutron has a mass of 1.675
times 10 raised to minus 27 ኪሎግራም። እንግዲህ ኦልሞስት the same ናቸው ማለት ይቻላል ማሳቸውን የፕሮቶን እና የኒውትሮን ማስ። እዚህ ጋር 7.3 እዚህ ጋር 7.5 ማለቱ ብቻ ነው ልዩነቱ። Hence proton and neutron have approximately the same mass. Most of the mass of the atom is concentrated in the nucleus, assuming the mass of the electron to be negligible or almost zero. እንግዲህ ማሱ ኮንሰንትሬት የሚያደርገው ኒውክለሱ ላይ ነው። ኒውክለሱ ላይ እንግዲህ የፕሮቶን እና የኒውትሮን ማስ እንግዲህ ተመሳሳይ ነው። የሁለቱንም ማስ ነው የያዘ። ኤሌክትሮን ግን negligible ነው almost zero ነው ብለን እንወስዳለን ማለት ነው። Physicists have identified other subatomic particles, but particles other than electron, proton, and neutron have a little effect on the chemical property of the matter. Attached table አለን እንግዲህ እዚህ ቴብል ላይ gives a summary of the property of electron, proton, and neutron. ስለዚህ እዚህ ጋር ተመልከቱ ፓርቲክሎች አሉ ሲምቦላቸው ሪላቲቭ ኤሌክትሪክ ቻርጅ ሪላቲቭ ማሳቸው ወይም አቶሚክ ማስ ዩኒት ማለት ነው አክቹዋል ማሳቸው አለ ስለዚህ ፓርቲክሎች ኤሌክትሮን አለ ፕሮቶን አለ ኒውትሮን አለ ኤሌክትሮን በኢ ማይነስ ኔጌቲቭ ቻርጅ መሆኑን ለማመላከት ማለት ነው ፕሮቶን በፒ ፕላስ ፖዚቲቭ ቻርጅ መሆኑን ኒውትሮን ኤን 0 ቻርጅለስ ነው ለማለት ነው ስለዚህ ቻርጃቸው ኔጌቲቭ 1 አለን ሪላቲቭ ኤሌክትሪክ ቻርጅ ለኤሌክትሮን ለፕሮቶን ደግሞ ፕላስ 1 አለን ኒውትሮን 0 ነው የለውም ማለት ነው ሪላቲቭ ማሱ ደግሞ ስናየው 0.00005486 ኦልሞስት 0 ነው ሪላቲቭ ማሱ ፕሮቶን 1 ነው ኒውትሮን ደግሞ 1 ነው ማለት ነው አፕሮክሲሜትሊ አክቹዋል ማሳቸውን ስናይ 9.109 times 10 raised to minus 31 ኪሎግራም የፕሮቶን ደግሞ 1.673 times 10 raised to minus 27 ኪሎግራም and የኒውትሮን ደግሞ 1.675 times 10 raised to minus 27 ኪሎግራም ይላል ስለዚህ በቴብል እነዚህ ሰብ አቶሚክ ፓርቲክሎች ባህሪያቸው ወይም ፕሮፐርቲያቸው ይህን ይመስላል ማለት ነው is a convenient to think of the region occupied by the electron as an electron cloud, a cloud of negative charge. The radius of an atom is the distance from the center of the nucleus to the outer portion of this electron cloud. This is about 10 to the power of minus 10, or which is 100 picometer, ወይም 0.1 ናኖሜትር ያክል ሳይዝ አለው ማለት ነው የአንድ አተም ራዲየስ Because atomic radii are so small, they are expressed using a unit that is especially convenient for the size of the atom. This unit can be a picometer, nanometer, or micrometer. እንግዲህ በጣም ሳይዛቸው ትንሽ ስለሆነ ከነዚህ ሳይዝ ጋር ፊት ሊያደርግ የሚችል ዩኒት ነው የምንጠቀመው ለምሳሌ ፒኮሜትር ልንጠቀም እንችላለን ናኖሜትር ልንጠቀም እንችላለን ማይክሮሜትር ልንጠቀም እንችላለን ማለት ነው ለምሳሌ ሪሌሽናቸውን ይዩት ፒኮሜትር ማለት 10 the power of minus 12 ሜትር እንደማለት ነው ወይም 10 the power of minus 10 ሴንቲሜትር እንደማለት ነው ናኖሜትር ማለት ደግሞ 10 the power of minus 9 ሜትር ማለት ነው ወይም 10 the power of minus 7 ሴንቲሜትር እንደማለት ነው ማይክሮሜትር ስንል ደግሞ 10 the power of minus 6 ሜትር ያክል ነው ወይም 10 the power of minus 4 ሴንቲሜትር ያክል ሳይዝ አለው ማለት ነው ስለዚህ ሪሌሽንሺፓቸው ይሄን ይመስላል የዩኒቶች ማለት ነው Next ላይ atomic nucleus and mass number atomic number and mass number የሚል ነገር አለ atomic mass እና mass number atomic number mass number atomic number ምንድነው mass number ምንድነው All atoms are composed of the same basic particle yet all atoms are not the same atoms of different elements have different number of protons Atoms of the same element have the same number of protons. Look, እዚህ ጋር እንግዲህ ምንድነው all atoms are composed of the same basic particles ይለናል. Then atoms of the same element the same number of protons አለው. ለምሳሌ የናይትሮጅን አተም ተመሳሳይ number of proton አለው. የናይትሮጅን አተም እና የኦክሲጅን አተም ደግሞ የተለያየ number of proton አለው. ስለዚህ የተለያየ አተም ከሆነ የተለያየ number of proton አለው. ተመሳሳይ አተም ከሆነ ደግሞ ተመሳሳይ number of proton አለው ይለናል ስለዚህ አቶሚክ ነምበር ምን ማለት ነው አቶሚክ ነምበር እንግዲህ በz ሪፕሬዘንት ይደረጋል አቶሚክ ነምበር of an element is equal to the number of proton in the nucleus of an atom
is also equals to the number of electron in the the neutral atom. እንግዲህ atomic number ስንል ኒውክለስ ውስጥ ካለው ፕሮቶን ጋራ ወይም ፕሮቶን ነምበር ጋራ ተመሳሳይ ነው ወይም ፕሮቶን ነምበር ማለት ነው። አተሙ ኤሌክትሪካሊ ኒውትራል ከሆነ ደግሞ ወይም ኒውትራል አተም ከሆነ ከነምበር ኦፍ ኤሌክትሮን ጋራ እኩል ነው። አቶሚክ ነምበር እንግዲህ ከፕሮቶን ጋር እኩል ነው፣ ከኤሌክትሮን ጋር ከነምበር ኦፍ ኤሌክትሮን ጋርም እኩል ነው። በምን ጊዜ? በኒውትራል አተም ጊዜ፣ ምንም አይነት ኬሚካል ሪአክሽን በማያካሂድበት ጊዜ ማለት ነው። For different elements, the nuclei of their atom differ in the number of protons they contain. Therefore, they differ in amount of positive charge that their atoms possess. Thus, the number of protons in the nucleus of an atom determines the identity of the atom ይለናል። Each atom of an element is identified by its atomic number. እንግዲህ እያንዳንዱ ኤሌመንት ዲተርማይን የሚደረገው ወይም አይደንቲፋይ የሚደረገው በአቶሚክ ነምበሩ ነው ማለት ነው። In the periodic table, the atomic number of an element is indicated below as simple. Note that elements are placed in order to increasing atomic number. እያንዳንዱ ኤሌመንት እንግዲህ የተለያየ አቶሚክ ነምበር ነው ያለው። በአጭሩ number of proton ማለት ነው። number of proton. ለምሳሌ here hydrogen has atomic number 1. Hence atoms of the element hydrogen have 1 proton in the nucleus. Next helium አለ። helium ደግሞ 2 ፕሮቶን አለው። ሊቲየም ሶስተኛ ላይ እናገኘዋለን 3 ፕሮቶን፣ ቤሪሊየም 4 ፕሮቶን እያለ ይቀጥላል። ስለዚህ increasing atomic number ቤዝ በማድረግ ወይም በመሰረት በማድረግ ነው ፔሪዮዲክ ቴብል ላይ ኤሌመንቶች የተቀመጡት ማለት ነው። ሁለተኛ ላይ የምናገኘው ደግሞ ማስ ነምበር ነው። ማስ ነምበር በኤ ሪፕሬዘንት ይደረጋል። is the sum of the number of proton and neutron in the nucleus of the atom. Collectively, the proton and neutron of an atom is called the nucleus. ስለዚህ ማስ ነምበር ምንድነው? የፕሮቶን እና የኒውትሮን ድምር ማለት ነው። So mass number which is equal to number of proton plus number of neutron, which is A, which is equal to P plus N 0. proton number plus neutron number ማለት ስለዚህ እሱ ምን እንለዋለን? ማስ ነምበር ይባላል ማለት ነው። The name of an element, its atomic number, mass number, can be represented by a shorthand symbol. For example, to represent a neutral atom of the magnesium with 12 proton and 12 neutron, the symbol is Mg እንልና Mg ከላይ 24 ከስር 12 እናደርጋለን። 24 ምንድነው? እዚህ ላይ የምታዩት 24 ማስ ነምበር ሲሆን 12 ደግሞ አቶሚክ ነምበሩ ነው ማለት ነው። The atomic number is written in subscript to the left of the symbol of the magnesium. The mass number is written as a superscript to the left of the symbol. እንግዲህ superscript ማለት ከላይ ማለት ነው። subscript ማለት ደግሞ ከታች ማለት ነው። ለምሳሌ x የተባለ ኤሌመንት ቢኖረ ማስ ነምበሩ ከላይ ይጻፋል፣ አቶሚክ ነምበሩ ከስር ይጻፋል። ወይም ማስ ነምበር ማለት በኤ ነው ሪፕሬዘንት የሚደረገው፣ አቶሚክ ነምበር ደግሞ በዜድ ሪፕሬዘንት ይደረጋል ማለት ነው። So 12 Mg can be read as magnesium 24 ተብሎ ይነበባል። magnesium 24 and magnesium 25 represent 12 Mg. In similar manner 2311 አለን Na ያ ማለት ሶዲየም ማለት ነው። read as sodium 23. እዚህ ላይ አሁን ማግኒዚየም 25 እና ማግኒዚየም 24 የተባለ due to the presence of isotope ነው። ምናልባት እስካሁን አይዞቶፕን አላየንም። አይዞቶፕን ወደታች እናያለን። ሶ ባጭሩ እንግዲህ አቶሚክ ነምበር ተሰጥቶን ማስ ነምበር ተሰጥቶን ኒውትሮንን በቀላሉ መፈለግ እንችላለን። ምክንያቱም ማስ ነምበር ማለት የፕሮቶን እና የኒውትሮን ድምር ውጤት ስለሆነ፣ ፕሮቶን ነምበር ደግሞ ከአቶሚክ ነምበር ጋር እኩል ስለሆነ ማለት ነው። ለምሳሌ ይሄንን ኤሌመንት ይወት Ag 11847 ተሰጥቷል። Ag እንግዲህ ሲልቨር ነው። ስለዚህ
እዚህ ጋር አቶሚክ ነምበሩ ነው 47 108 ማስ ነምበሩ ነው። ስለዚህ ነምበር ኦፍ ኒውትሮን እንዴት አድርገን እንፈልጋለን? 108 ሲቀነስ 47 108 ሲቀነስ 47 61 ስለዚህ ነምበር ኦፍ ኒውትሮን 61 ነው ማለት ነው። ኦኬ ስለዚህ እንደዛ አድርገን በቀላሉ ማግኘት እንችላለን። እዚህ ጋር ኤግዛምፕል አለን how many proton electron and neutron are found in an atom of bromine 80 if its atomic number is 35 bromine 80 ስንል 80 ማስ ነምበሩ ነው 35 ደግሞ አቶሚክ ነምበሩ ወይም ነምበር ኦፍ ፕሮቶን ጋር እኩል ነው። ስለዚህ atomic number bromine is 35 mass number of protein is already given which is 80. Now we can write the bromine Br in the form of AZX ብለን ማስቀመጥ እንችላለን። that is bromine AZ በA ፈንታ 80 በZ ፈንታ ደግሞ 35 Z ምንድነው? አቶሚክ ነምበር A ምንድነው? ማስ ነምበር። ስለዚህ ማስ ነምበር ሲቀነስ አቶሚክ ነምበር ነምበር ኦፍ ኒውትሮን ይሰጠናል 80 ሲቀነስ 35 which is 45 ኒውትሮን። ስለዚህ ነምበር ኦፍ ኒውትሮኑ 45 ይሆናል ማለት ነው። For neutral atom number of proton which is equal to number of electron which is equal to atomic number neutral atom ከሆነ ነው ግን neutral atom ካልሆነ number of electron ከnumber of proton ጋር እኩል ላይሆን ይችላል። ለምን? በኬሚካል ሪአክሽን ጊዜ አይዘር ኤሌክትሮን ሉዝ ይደረጋል ወይም ጌን ይደረጋል። ስለዚህ number of electron ኢንክሪዝ ሊያደርግ ይችላል ወይም ዲክሪዝ ሊያደርግ ይችላል ማለት ነው። በት ኒውትራል አተም ከሆነ ሉዝም አያደርግም ጌንም አያደርግም ማለት ነው። ሰው በዛው አይተረዱት። ኔክስት አይዞቶፕ ኤንድ አቶሚክ ማስ። አይዞቶፕ ምንድነው? እንግዲህ አይዞቶፕ እስካሁን ድረስ ስናወራ የነበረው ነው። The simplest atom are those hydrogen. Each hydrogen atom contains one proton only. However, hydrogen atom contain different number of neutron. እንግዲህ ሃይድሮጅን አንድ ፕሮቶን ያለው ነገር ግን የተለያየ ምን አለው? ነምበር ኦፍ ኒውትሮን አለው። Three type of hydrogen atom are known. The most common type of hydrogen is the protium. protium ነው በዋናነት የሚታወቀው 99.985% ያክል ይይዛል። እንግዲህ ፕሮቲየም የሚባለው ሌሎችም አሉ። ድትሪየም የሚባል ሁለተኛው 0.15% ያክል የሚይዘው ማለት ነው። ድትሪየም የሚባለው ማለት ነው። ሶስተኛ ትሪቲየም። ትሪቲየም ደግሞ ምንድነው? the third form of hydrogen ራዲዮ አክቲቭ ነው የሚባለው እንደውም ይሄ ራዲዮ አክቲቭ። ስለዚህ ትሪቲየም አተም contains one proton and two neutronin ይዟል። So protium, deuterium and tritium are the three isotope hydrogen. ስለዚህ ሶስቱ የሃይድሮጅን አይዞቶፖች ናቸው ካል አይዞቶፕ ምንድነው? አይዞቶፕስ are atoms of the same element. the same element ስንል ለምሳሌ ሃይድሮጅን አተም መውሰድ እንችላለን። አንድ አይነት አተም ነው እንግዲህ ሃይድሮጅን ያለው that have the same number of the same atomic number or the same proton number but different mass number. different mass number ያለው ለምንድን ነው ካል due to the presence of different neutron number የኒውትሮን ነምበር መለያየት ነው። ስለዚህ ፕሮቲየም number of neutron ይለያያል፣ deuterium number of neutron ይለያያል፣ tritium number of neutron ይለያያል። ኒውትሮኑ ተለያየ ማለት ምኑ ተለያየ ማለት ነው? ማሱ ተለያየ ማለት ነው። So, the isotopes of particular element have the same number of proton and electron but different number of neutron እንላለን። ስለዚህ አይዞቶፕ ማለት የተለያየ ማስ ነምበር መኖር ወይም የተለያየ ኒውትሮን ነምበር መኖር ማለት ነው። በምን? በአንድ ኤሌመንት ወይም በአንድ አተም ውስጥ ማለት ነው። ስለዚህ በዛው የተረዱት። እዚህ ጋር ዲዛይኔቲንግ isotope እንዴት አድርገን እንወክላለን? Isotopes are usually identified by specifying their mass number. There are two methods for specifying isotopes. In the first method, the mass number is written with hyphen after the name of the element. Tritium, for example, is written as hydrogen 3. Look, hydrogen 3 ስንል tritium እያለ ነው። የሃይድሮጅን tritium isotope እንደሆነ. We will refer this method hyphen notation እንለዋለን።
የመጀመሪያው ሜተድ ነው እንግዲህ አይሶቶፕን ሪፕሬዘንት ለማድረግ የምንጠቀምበት። The second method for designating the isotope are by indicating its isotopic nuclear composition. For example, hydrogen 3 is written as hydrogen 1,3 እንደዛ አድርገን ማስቀመጥ እንችላለን። ኦኬ ስለዚህ በሁለት መንገድ በኒኩላር ኮምፖዚሽን እንዲሁም በሃይፈን ኖቴሽን ማለት ነው። ለምሳሌ ሃይድሮጅን ይዩት ሃይድሮጅን 1 ፕሮቲየም የሚባለው ማለት ነው። ሃይድሮጅን 2 deuterium የሚባለው ነው። ሃይድሮጅን 3 ደግሞ ትሪቲየም። ሂሊየምም ሁለት አሉት ሂሊየም 3 ሂሊየም 4 የሚባል። ስለዚህ ኒኩላር ሲምቦል ሲቀመጥ H11 H21 H31 ፕሮቲየም የሚባለው ላይ ምን የለውም? ኒውትሮን የለውም። ኒውትሮን የሚባል ነገር የለውም። ዲዩትሪየም አንድ ኒውትሮን አለው። ትሪቲየም ሁለት ኒውትሮን አለው ማለት ነው። ስለዚህ እዚህ ላይ ነምበር ኦፍ ኒውትሮኑ 0 ነው። ሁለተኛው ታይፕ ላይ 1 አለው፣ እዚህ ጋር 2 አለው። የሂሊየም በተመሳሳይ ሂሊየም 2 3 እና ሂሊየም 2 4 አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ሌላኛው ደግሞ ሪላቲቭ አቶሚክ ማስ የሚባል ነገር አለ። ሪላቲቭ አቶሚክ ማስ ምንድነው? ከማን ጋር ነው ሪሌት የምናደርገው የሚሉ ነገሮች አሉ። ሌላው ደግሞ the average atomic mass of the element የሚል ነገር ይኖረናል። ስለዚህ ሪላቲቭ አቶሚክ ማስ ማለት ነው actual mass of an atom measured in gram are very small። እንግዲህ actual mass የምንለው በግራም ነው የሚለካው፣ በጣም ትንሽ ነው። an atom of oxygen 16 for example has a mass of 2.657 times 10 raised minus 23 gram። እንግዲህ የኦክሲጅን አተም ማሱ ይሄን ያክል ነው። for most chemical calculation it is more convenient to use a relative atomic mass። ስለዚህ በጣም ትንሽ ስለሆነ ሪላቲቭ አቶሚክ ማስ የሚባለውን ነገር እንጠቀማለን ይለናል። ስለዚህ ሪላቲቭ አቶሚክ ማስ by itself ምንድነው? In order to set up the relative scale of atomic mass, one atom has been arbitrarily chosen as the standard and assigned a relative mass value። ስለዚህ ሪላቲቭ ማስ ስንል ሪላቲቭ አንጻራዊ ነው። ከማን አንጻር? ከሆነ ኤሌመንት አንጻር። ያ ኤሌመንት ማን ነው? ካርበን። ስለዚህ ካርበን 12 ማለት ነው እንደ ሪላቲቭ ወይም እንደ አንጻራዊ ወይም እንደ ፍሬም አድርገን እንወስዳለን ማለት ነው። ነገር ግን ያለ ሪላቲቭ ብቻቸውን እንውሰድ ካልን እጅግ በጣም ትንሽ ስለሆነ ቬሪ ስሞል ስለሆነ ኤክስፕረስ ማድረግ ይከብደናል። ለምሳሌ አሁን 2.657 times 10 raised minus 23 ሲል በጣም አናሳ ነው። So here is the standard used by scientists to determine mass of the atomic mass is carbon 12. carbon 12 አተምን እንወስዳለን። It has been arbitrarily assigned a mass of exactly 12 atomic mass unit። እንግዲህ ካርበን 12ን 12 አቶሚክ ማስ ዩኒት አለው ብለን ወሰድን ወይም AMU። 1 AMU ወይም 1 atomic mass unit is exactly 1/12 the mass of carbon 12። እንግዲህ አንድ AMU አለው ማለት 1/12ኛ ማስ ኦፍ ካርበን 12 አለው ማለት ነው። or 1.660 times 10 raised minus 24 gram ያክላለው እንደማለት ነው። እንግዲህ የካርበን 12 ማሱ ስንት ነው? 1.660 times 10 raised minus 24 gram ነው። ስለዚህ ከዚህ ጋር ሪሌት እያደረግን ነው ሪላቲቭ አቶሚክ ማሱን ካልኩሌት የምናደርገው ማለት ነው። So atomic mass of any atom is determined by comparing it with the mass of the carbon 12 atom. The hydrogen 1 atom has a atomic mass unit about 1/12 of the carbon 12 atom or 1 AMU። ስለዚህ ሃይድሮጅን AMU ወይም አቶሚክ ማስ ስንት ነው ከተባለ 1 AMU ነው እንላለን። 1 AMU ማለት ደግሞ 1/12 እንደማለት ነው። So the precise value of atomic mass unit of hydrogen 1 atom is 1.007 AMU ነው። An oxygen 16 atom has about 16/12.
16/12 እንግዲህ 12 አቶሚክ ነምበር ነው እንግዲህ የካርበን አቶሚክ 12 16 የኦክሲጅን አቶሚክ ነምበር ነው። ስለዚህ 16/12 ስንል 4/3 ሶ ይሄ ምን ይባላል? አቶሚክ ማስ ዩኒት ኦፍ ኦክሲጅን እንላለን። ኬርፉሊ ሜዠርመንት showed that atomic mass of oxygen 16 is 15.994 AMU። እዚህ ጋር አንድ ነገር መውሰድ ያለባችሁ ቅድም ሳወራ የተሳሳትኩት ነገር ካርበን 12 ማስ ነምበሩ ነው፣ አቶሚክ ነምበሩ አይደለም። ምናልባት አቶሚክ ነምበር ብያችሁ ከሆነ ማስ ነምበር ነው። 16 ማስ ነምበር ነው እዚህ ጋር። ምክንያቱም አቶሚክ ነምበሩ የኦክሲጅን 8 ነው፣ የካርበን ደግሞ 6። ስለዚህ ኬርፉሊ ሜዠር ሲደረግ ኦክሲጅን 15.994 AMU ነው ያለው። ኦልሞስት ሲጠጋጋ 16 እንደማለት ነው። አቶሚክ ማስ ዩኒት ማለት ነው። ሶ ዘ ማስ ኦፍ ማግኒዥየም ደግሞ ስንት አለ ይለናል? 23.985 ኦልሞስት 24 እንደማለት ነው። ስለዚህ it is very simple በጣም ሲምፕል ነው። ስለዚህ እንደዛ አድርገን ነው በቀላሉ አቶሚክ ማስ ዩኒትን መስራት የምንችለው። ከማን ጋራ ነው ሪሌት የምናደርገው? ወይም ሪላቲቭ አቶሚክ ማስ ስንል ከካርበን አተም ጋር ሪሌት በማድረግ እንሰራለን ማለት ነው። እዚህ ጋር ደግሞ average atomic mass of the element. Most elements occur naturally as a mixture of isotopes, as shown in the example in the above table. So the percentage of each isotope in the naturally occurring element is nearly always the same, no matter where the element is found. The percentage at which each isotopes of an element occur in nature is taken into account when calculating the average atomic mass of the element. Average atomic mass is the weighted average of the atomic mass of the naturally occurring isotope of an element ይለናል። ለምሳሌ እዚህ ጋር ቴብል ተቀምጦልናል። ስለዚህ የቴብል እንግዲህ ሃይድሮጅን 1 ሃይድሮጅን 2 ሃይድሮጅን ኦልሞስት ስሪ አልተቀመጠም። ኦክሲጅን 16 ኦክሲጅን 17 እና ኦክሲጅን 18 የሚባሉ ነገሮች አሉ። እንግዲህ አይዞቶፕ ናቸው እነዚህ። ከዛ ማስ ነምበራቸውን ስናይ ሃይድሮጅን 1 ነው፣ ሃይድሮጅን 2 ደግሞ 2 ነው፣ ሃይድሮጅን ኦክሲጅን 16 ነው፣ ኦክሲጅን 17 and ኦክሲጅን 18 ነው። ናቹራሊ አባንዳንስ በፐርሰንት ሲቀመጥ እንግዲህ ሃይድሮጅን 1 99.985 ያክል ፐርሰንትን ይይዛል። ሃይድሮጅን 2 ደግሞ 0.0015 ያክል ይይዛል። ኦክሲጅን ደግሞ ስናይ ኦክሲጅን 16 99.762 ኦልሞስት ብዙን የሚይዘው ይሄ ነው ማለት ነው። አቶሚክ ማስ ዩኒቱንም ስናይ 1.6078 2.014 1 አሁንም የኦክሲጅን 60 15.994 ይሄም 16.99 17.99 እያለ ይቀጥላል ማለት ነው። ዜን the average atomic mass of the element እዚህ ላይ ያየነው ያለ ነው ማለት ነው። እሱ ደግሞ ምንድነው የሚሆነው 1.00794 ያ ማለት እዚህ ላይ ሁለቱን ደምረን ለሁለት ማካፈል ማለት ነው። ስንት ይመጣል? 0.00794 ባይ ዘ ዌይ ለሁለት ደምረን ለሁለት ማካፈል ብቻ ሳይሆን ፐርሰንቴጁንም እንጠቀምበታለን። ምን ያህል ፐርሰንት ይገኛል የሚለው ነው። አቬሬጁንም ስንፈልግ እዚህ ጋርም ሶስቶችን ደምረን ለሶስት አይደለም እናካፍለው በተገኙበት ፐርሰንት እናበዛዋለን ማለት ነው። ስለዚህ አቬሬጁ 15.9994 እንላለን። ስለዚህ የኦክሲጅን አቶሚክ ማስ ስንት ነው ሲባል 16 እንላለን። ኦልሞስት 15.9994 አጠጋግተን ነው ማለት ነው። የሃይድሮጅን ስንት ነው ሲባል 1.00794 ወይም ሲጠጋጋሉ ኦልሞስት 1 እንደማለት ነው። ስለዚህ በዛው አይተረዱት። Since tritium is radioactive and exists in a very small amount in nature, it's not included in the calculation of atomic mass of hydrogen. እዚህ ላይ ትሪቲየም የሚባለው ሶስተኛው የሃይድሮጅን አይዞቶፕ አልተቀመጠም፣ ሁለቱ ናቸው የተቀመጡት። ለምንድነው? ራዲዮ አክቲቭ ስለሆነና በትንሽዬ መጠን ስለሚገኝ ኦልሞስት ኢሊጂብል ስለሆነ ነው ሳይጠቀስ የቀረ ይለናል። So the average atomic mass of an element is calculated by summing up the product of the radioactive mass and percentage abundance of each isotope and dividing by 100. ምንድነው የምናደርገው? summing up the product of
the relative atomic mass የሪላቲቭ አቶሚክ ማስ ፕሮዳክታቸውን ምን እናደርጋለን? እንደምራለን። ከደመርን በኋላ ለስንት እናካፍለዋለን? ለመቶ እናካፍለዋለን ማለት ነው። ለመቶ እናካፍለዋለን። ዜን አቬሬጅ አቶሚክ ማስን ማግኘት እንችላለን። ለምሳሌ ይህን ክሊር ለማድረግ ወይም ግልጽ እንዲሆንላችሁ እዚህ ላይ የተቀመጠ ኤግዛምፕል አለ። Chlorine has two isotope composition. 75.77% of chlorine 35 እንዲሁም 24.23% of chlorine 37. Determine the average atomic mass of chlorine. እንግዲህ የክሎሪን አቬሬጅ አቶሚክ ማስ ፈልጉ። ልክ እዚህ ላይ እንደዚህ አይነት እነዚህ እንዴት ካልኩሌት ተደርገው እንደመጡ ማለት ነው። ስለዚህ ፐርሰንት አለን፣ ከዛ ሌላ የሚጨማመር ነገር ይኖረናል። So 75.77% of natural chlorine exists as chlorine 35 and the rest 24.3% as chlorine 37. ስለዚህ አቨሬጅ አቶሚክ ማስ ኦፍ ክሎሪን እንዴት ነው የሚሰላው? የተገኘበት ፐርሰንት ሲባዛ በአቶሚክ ማስ ሲደመር እዚህ ጋርም የተገኘበት ፐርሰንት ሲባዛ በአቶሚክ ማስ ሲካፈል ለመቶ። ስለዚህ 75.77% 35 ነው ክሎሪን 35። ስለዚህ አበዛዋለሁ። 24.23% ደግሞ ክሎሪን 37 ነው፣ በ37 አበዛዋለሁ። ከዛ ደምረዋለሁ፣ ለመቶ ሳካፍለው 35.45 ይመጣል። ስለዚህ የክሎሪን አቨሬጅ አቶሚክ ማስ ስንት ነው? 37.45 AMU ነው ማለት ነው። አቶሚክ ማስ ዩኒት ነው ማለት ነው። ሰው እዚህ ጋር በተመሳሳይ ነው ይሄ ቴብል የመጣው ማለት ነው። እዚህ ጋር ቴብሉ የመጣው 1 ሲባዛ በ99.985 ሲደመር 2 ሲባዛ በ0.015 ከዛ ለመቶ አካፍለዋለሁ፣ ይሄን ቫልዩ አገኛለሁ። እዚህ ጋር በተመሳሳይ ኦኬ 16ን በዚህ አበዛዋለሁ፣ ሲደመር 17ን በዚህ ሲደመር 18ን በዚህ ሲካፈል ለመቶ ይሄን ቫልዩ አገኛለሁ ማለት ነው። እዚህ ላይ ሌላ ኤግዛምፕል አለኝ። ለምሳሌ calculate the average atomic mass of carbon using the following data. ካርበን ሳይሆን ቦሮን ነው የተሰጠ ሶሪ። ስለዚህ ቦሮን ሁለት አይዞቶፖች ተሰጥተውኛል። ቦሮን 10 እና ቦሮን 11 ሪላቲቭ ማሱ 10.0134 11.0094 ተሰጥቶኛል። ፐርሰንቴጅ ደግሞ 19.7 እንዲሁም 80.3። ስለዚህ 19.70 ሲባዛ በዚህ ሲደመር 80.3 ሲባዛ በዚህ ሲካፈል ለመቶ አድርገዋለሁ ማለት ነው ባጭሩ። ይሄው 10.0134 ሲባዛ በ19.7 ሲደመር 11.0094 ሲባዛ በ80.30 ሲካፈል ለመቶ which is 10.813 AMU ይመጣል። ስለዚህ አቬሬጅ አቶሚክ ማስን በዚህ ወይ ካልኩሌት ማድረግ ይቻላል። እጅግ በጣም ደስ የሚልና ኢንተረስቲንግ ፓርት ነው ማለት ነው የካልኩሌሽን። እዚህ ጋም ኤክሰርሳይሶች አሉ። ለምሳሌ ዩራኒየም አለን። ዩራኒየም ኦልሞስት 3 አይዞቶፖች አሉ። ኦኬ ሰው እሱን ካልኩሌት እንድናደርግ ይጠይቀናል። ምንድነው የሚለን? ሃው መኒ ፕሮቶን ኒውትሮን ኤንድ ኤሌክትሮን ነው የሚለን እዚህ ጋር። ኦኬ እዚህ ጋር ደግሞ አሁን ስናሰላ የነበረው 30% ታንታለም ለምሳሌ ታንታለም 30% 203 ቢሆን 70% ደግሞ 205 ቢሆን አቶሚክ ማሱን ካልኩሌት አድርጉ ይለናል። እንዴት ነው ካልኩሌት የምናደርገው? 30 ሲባዛ በ203 ሲደመር 70 ሲባዛ በ205 ሲካፈል ለመቶ ዳት ኢዚ ቀላል ነው። እንደዛ አድርገን በቀላሉ ካልኩሌት ማድረግ እንችላለን ማለት ነው። ጋይስ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝና ቶሎ የምመልስ ይሆናል ማለት ነው። ኔክስት ላይ ደግሞ የምናገኘው 1.4 አቶሚክ ሞዴል ነው። አቶሚክ ሞዴል እንግዲህ የዩኒታችን የመጨረሻ ቶፒክ ነው ማለት ነው። ሰው አቶሚክ ሞዴል ላይ እንግዲህ እዚህ ላይ ኮምፒታንሲ ወይም ብቃት የሚል ነገር ይኖረናል። ወይም at the end of this section ምን ማወቅ እንዳለብን ተዘርዝሯል። atoms are too small to be observed directly. Hence, it's better to develop a tentative mental picture or model of the atomic concept. አሁን እንግዲህ አተም በጣም ትንሽ ነው፣ በአይናችን ልንየው የማንችለው ነው። ስለዚህ በአይናችን ማየት ስለማንችል ልክ ኦብዘርቭ እንዲደረግ አድርገን በሆነ ሞዴል እናስቀምጠዋለን ማለት ነው። የሆነ ሞዴል እንፈጥርለታለን። ኦኬ ሜንታል ፒክቸር ወይም ሞዴል ይባላል። So the idea about atoms have changed many times, but at the present
at present we can reduce this idea into 5 model ስለዚህ ስንት ሞዴል አሉናል 5 ሞዴሎች አሉ 5 ሞዴል የዳልተን ሞዴል አለ የቶምሶን ሞዴል አለ የራዘርፎርድ ሞዴል አለ ቦር ሞዴል አለ ኳንተም ሜካኒካል ሞዴል አለ ስለዚህ 5 ሞዴል list the 5 model of an atom ተብሎ ሊጠየቅ ይችላል ስለዚህ the Dalton model ወይም the Dalton atomic model the Thomson atomic model the Rutherford atomic model Bohr atomic model the quantum mechanical atomic model or model ብለን መግለጽ እንችላለን ማለት ነው ስለዚህ የመጀመሪያው ማን ነው the Dalton atomic model ነው Dalton This model of an atom was accepted for 100 years without a serious challenge He thought of atom is a solid indestructible sphere. He called the Bilbard ball model ይለዋል Bilbard ball model እንግዲህ ዳልተን indestructible atom indestructible ወይም indivisible ወይም uncuttable ነው ስላለ ልክ እንደዚህ ድፍንፍን ያለ ቢሊያርድ ቦል የመሰለ እንደምታዩት ኦኬ እንደዚህ አይነት ውስጡ ምንም የሌለው አይነት ሞዴል ነው ያስቀመጠው The second model Thomson model ነው Judge Thomson After learning that atoms contain electron Thomson proposed a new model of the atom which is shown in the following figure it's sometimes called the plump-pending model አሁን ላይ ቢላርድ ሞዴል ቦል ሞዴል ያልነው ለጀጅ ቶምሶን ነው ለዳልተን እዚህ ላይ ለቶምሶን ደግሞ plump-pending model In his model of an atom, Thomson thought that electrons were embedded inside the positively charged sphere, just like plumps in a pending. Today, we might call Thomson's model the chocolate chip ice cream model. በአሁኑ ጊዜ እንግዲህ the chip ice cream model ብለን መጥራት እንችላለን ወይም plump-pending model ብለን መግለጽ እንችላለን የቶምሶን ሞዴል እንግዲህ ቶምሶን ኤሌክትሮን የምትባለዋን ነገር ስላጠና አምጥቶ እዚህ ውስጥ ኤሌክትሮንም ፕሮቶንም ወይም ፖዚቲቭ ቻርጅን ሁለቱንም ባንድ ላይ አድርጎ አስቀመጠ ማለት ነው ውስጥ ላይ ቻርጅ እንዳለ አስታወቀ ማለት ነው ባጭሩ ሞዴሉ ላይ እዚህ ላይ ዳልተን ላይ ምንም ነገር የለም ውስጥ እዚህ ጋር ግን ቻርጅ እንዳለ አስቀመጠ ኦኬ እንቀጥል ራዘርፎርድ ሞዴል ራዘርፎርድ ደግሞ የተወሰነ መሻሻል አለበት ራዘርፎርድ እንግዲህ በርካታ ጥናቶች ከተደረጉ በኋላ ነው ሞዴሉን ያዘጋጀው in 1911 evidence were collected that allowed scientists to modify the Thomson's model of an atom Ernest Rutherford a former student of Thomson እንግዲህ ቶምሰን ተማሪ ነው እንግዲህ ራዘርፎርድ ማለት performed one of the classic experiment of scientific theory as indicated earlier in this unit He bombarded different types of matter with a high energy positively charged alpha particle. And based on the Thomson's model of atom, Rutherford hypothesized that the alpha particle should go through a very thin metal foil undeflected. ስለዚህ እዚህ ጋር ያለው ዲቴል ነገር ምን መሰላችሁ ራዘርፎርድ ከዚህ ቀደም ስለ ኒኮላስ ሲያወራ እነዚህ አልፋ ፓርቲክሎችን በሆነ አተም ውስጥ እንዲያልፉ በማድረግ ሴንተሩ ላይ ዲፍሌክት ሲያደርግ አይቶ ነበር ስለዚህ ሴንተሩ ላይ ፖዚቲቭሊ ቻርጅድ እንዳለም ለማወቅ ችሎ ነበር ስለዚህ እሱን መሰረት አድርጎ ነው ሞዴሉን የሰራው ሚላል So the Rutherford model of an atom has a small dense and positively charged nucleus around each electrons at a high speed and at a relatively long distance from it ስለዚህ small ነው ደንስ ነው ፖዚቲቭሊ ቻርጅድ ነው እንደዚህ አይነት ኒኩለስ እንዳለ ያውቃል ማለት ነው ራዘርፎርድ ከዛ በተጨማሪ ኤሌክትሮኖች ደግሞ በኒኩለሱ ውጭ ላይ በከፍተኛ ፍጥነት እንደሚሽከረከሩም አረጋግጧል ከዛ በኋላ this picture of the atom is called the planetary atom planetary atom ማለት እንግዲህ ልክ በሶላር ሲስተም ሌሎች ፕላኔቶች እንደሚሽከረከሩ ኒኩለሷን እንደ ሶላር ኤሌክትሮን እንደ ፕላኔቶች አድርጎ ነው ሞዴሉን ያስቀመጠው ማለት ነው ስለዚህ የራዘርፎርድ ሞዴል ምን ይባላል ኒኩላር ሞዴል ይባላል ኒኩላር እንግዲህ እያንዳንዳቸው ሞዴል የራሱ ስም አለው ላይ የሚያየ ነው ማለት ነው So እንግዲህ የራዘርፎርድ ሞዴል ኒውት ውስጥ ላይ
ፖዚቲቭ ቻርጅም አለ ቻርጅለስም አለ እንደምታዩት ፖዚቲቭ ቻርጅ ፕሮቶን ነው and ቻርጅለሱ ደግሞ ኒውትሮን ነው በውጭ በኩል ደግሞ ኤሌክትሮኖች አሉ ስለዚህ ምን ይባላል ራዘርፎርድስ ሞዴል እንለዋለን በጣም መሻሻል የታየበት ሞዴል ነው ማለት ነው ቀጥሎ የምናገኘው ደግሞ ቦርስ ሞዴል ነው አራተኛ ላይ የቦር ሞዴል ቦር ደግሞ ሌላ ተጨማሪ ነገሮችን ጨምሮበታል እዚህ ጋር እጅግ በጣም አስፈላጊ የሚባሉ ኮንሰፕቶች የተጨመሩበት ነው ቦር ሞዴል In 1913 the Danish physicist Niels Bohr 1885 up to 1962 proposed an atomic model in which the electron moved around the nucleus in a circular path is called orbit. ስለዚህ ኦርቢት የሚባለው ጽንሰ ሐሳብ አመጣ ኦርቢት ማለት እያንዳንዱ ኤሌክትሮኖች ሙቭ የሚያደርጉበት መንገድ ማለት ነው ልክ ለምሳሌ ፕላኔቶች ፀሐይን ሮቴት የሚያደርጓት በኦርቢታቸው እንደሆነ ሁላ ማለት ነው He assumed that electrons to be moved around the nucleus in a circular orbit as the planet moves around the sun. Obviously. Based on Rutherford's atomic model, Bohr made the following modification. እንግዲህ ራዘርፎርድን ነው ሞዲፋይ ያደረገው አሁን ራዘርፎርድ ላይ እንደምታዩት እዚህ ላይ ስዕሉ የሆነ የተዘበራረቀ ነገር ነው ነምበር ኦፍ ኤሌክትሮኖች አይታወቁም እዚህ ላይ ሁለተኛው ላይ ለምሳሌ እዚህ ላይ ስንት ይላል ለምሳሌ እዚህም ሁለት ሁሉም ላይ ሁለት ነው ያለው ስለዚህ ስንት እንደሆነ አይደንቲፋይ አላደረገም ነበር ማለት ነው ራዘርፎርድ ማለት ነው so the electrons in an atom can exist only in a restricted number of stable orbit with energy level in which they neither absorb nor emit energy Thus, the orbit designated by the number is called the principal quantum number n. The principal quantum number has a value 1 2 3 እያለ ይቀጥላል አሁን እንግዲህ ምን እያለን ነው ኤሌክትሮኖች ሙቭ የሚያደርጉበት የራሱ መንገድ አለ ይሄን መንገድም በኳንተም ነምበር ብሎ ሪፕሬዘንት አድርጎታል ወይም መንገዱ ማለት ነው So, the energy level also called shell ይባላል shell KLMNOPQ በሚልም ሪፕሬዘንት ይደረጋል The K shell is the first shell and the L shell is the second shell M shell the third shell እያለ ይቀጥላል ስለዚህ ስለ ሼል ስለ ኳንተም ሜካኒካል ነምበር or simply the quantum number principal quantum number ኦርቢት የሚባሉ ኮንሰፕቶችን ይዞ መጥቷል ማለት ነው ቦር Next when an electron moves between orbits it absorbs or emit energy እንግዲህ በኦርቢታቸው ሙቭ በሚያደርጉበት ጊዜ ኢሚት ወይም አብዞርብ ኢነርጂን ኢሚት ያደርጋሉ ወይም አብዞርብ ያደርጋሉ When an electron jumps from lower to higher states or it absorbs a fixed amount of energy ከሎወር ወደ higher energy level በሚሻገሩበት ጊዜ ኢነርጂ ምን ያደርጋሉ አብዞርብ ያደርጋሉ When electrons fall from higher or excited state to lower or ground state it emits a fixed amount of energy ይሄ ሁላ ኮንሰፕት ያመጣው እንግዲህ ቦር ነው Then the electron move around the nucleus in energy level እንግዲህ ኤሌክትሮኖች ሙቭ የሚያደርጉት በኒኩለሱ ላይ ሙቭ የሚያደርጉት ወይም ሮቴት የሚያደርጉት ኤነርጂ ሌቭል መሰረት አድርገው ነው ስለዚህ እዚህ ላይ ኒኩለሱ አለ then the first energy level second third fourth fifth sixth እያለ ይቀጥላል ማለት ነው ስለዚህ first energy level ላይ ምን ያህል ኤሌክትሮን ሙቭ ማድረግ ይችላል ሰከንድ ላይ ምን ያህል እያለ ነምበር ኦፍ ኤሌክትሮኑ በኤነርጂ ሌቭሉ መጠን ምን ያደርጋል ማለት ነው ዲፔንድ ይሆናል ማለት ነው So according to Bohr for each element the number of energy level or shell is fixed also each different energy level or shell of an atom can only accommodate a certain number of electrons the maximum number of electrons that the main energy level can have is given by the general formula 2n square wherein is equals to the main energy level እንግዲህ 2n the power of 2 የሚል ፎርሙላ አለ ያ ማለት ምን ማለት ነው የመጀመሪያው ሼል ወይም በአንድ የተወከለችው አንድን እዚህ ላይ አምጣችሁ አስገቧት 2 ሲባዛ 1 the power of 2 ስናደርገው 2 ስለዚህ መጀመሪያው ኤነርጂ ሌቭል ላይ 2 ኤሌክትሮን ብቻ ናቸው የሚቀመጡ ሁለተኛው ላይ ደግሞ 2ን ስታስገቡ 4 በ2 8 ሁለተኛው ላይ 8 ሶስተኛው ላይ ደግሞ ማክሲመም መቀበል የሚችለው
3 ስኩዌር ሲሆን 9 9 በ2 18 ስለዚህ 2 8 18 እያለ ይቀጥላል ማለት ነው። Therefore, the maximum number of electrons in each shell in the Bohr's model is first energy level ላይ n1 ሲሆን ማለት ነው 2 times 1 square 2 electron second energy level ላይ n2 ሲሆን ማለት ነው 2 times to the power of 2 8 electron third energy level ላይ n3 ሲሆን ማለት ነው 2 times 3 the power of 2 18 and fourth n4 ሲሆን ነው 2 times 4 the power of 2 which is 32 fifth ሲሆንም 5 ስኩዌር አድርጉት 25 25 በ2 50 አካባቢ ስለዚህ እንደዛ እያለ ይቀጥላል ማለት ነው። በጣም ከፍተኛ የሆነ ለውጥ ያለው ማለት ነው ቦር እዚህ ጋር እንግዲህ በቴብል አስቀምጦታል ፕሪንሲፓል ኳንተም ነምበር 1 2 3 ዜንሻሉ KLMN ብለን ሪፕሬዘንት እናደርገዋለን ማክሲመም ፖሲብል ነምበር ኦፍ ኤሌክትሮን ማክሲመሙ ነው ለምሳሌ የK ሼል ከ2 ኤሌክትሮን በላይ መሸከም አይችልም የL ሼል ከ8 በላይ መሸከም አይችልም የM ሼል ከ18 በላይ መሸከም አይችልም N ከ32 በላይ መሸከም አይችልም ማለት ነው So, when electrons fill the various energy level in an atom, the first occupy the shell with the lowest energy level. When the lowest energy level is filled according to the 2n square rule, then the electron enter the next higher energy level. ስለዚህ ለምሳሌ አሁን እዚህ ላይ የመጀመሪያው ሼል 2 ነው የሚይዘው ተተረፈ ለምሳሌ 3 ነው ብንል የመጀመሪያው 2 ይዝና ሶስተኛዋ ሁለተኛው ሼል ላይ ትሻገራለች ማለት ነው ኦኬ ስለዚህ በዚህ way ወደ ታች ኢንዲቴል የምናየው ነው የሚሆነው እንግዲህ ቦር ዲያግራማቲካሊም ሪፕሬዘንት ለማድረግ ሞክሯል ለምሳሌ እዚህ ላይ p ማለት ፕሮቶን n ደግሞ ኒውትሮን እንዲሁም እዚህ ጋር መተዋት እንደ ቀይ አይነት ከለር ያላት ደግሞ ኤሌክትሮን ናት ብሎ ሪፕሬዘንት ካረገ በኋላ ሞዴሉን አስቀመጠ ዜን ውስጥ ላይ እዚህ ላይ ለምሳሌ ሃይድሮጅን አንድ ፕሮቶን ብቻ ነው ያለው እዚህ ጋርም አንድ ኤሌክትሮን አለው ማለት ነው መጀመሪያ ሼል አንድ ሼል ብቻ ነው የሚኖረው ምክንያቱም ሌላ ኤሌክትሮን ስለሌሉ ሌላ ሼል ያስፈልግም ማለት ነው ሄሊየም ደግሞ 2 ፕሮቶን 2 ኒውትሮን አለው ኒውክለሱ ላይ ከዛ ኤሌክትሮኖቹ ደግሞ 2 ኤሌክትሮኖች ናቸው የመጀመሪያው ሼል መሸከም ስለሚችል እነሱን አስቀምጧል ካርበን ደግሞ 6 ፕሮቶን 6 ኒውትሮን አለው ኒውክለሱ ላይ ከዛ የመጀመሪያው ሼል 2 ይሸከማል ትርፍ 4 ስላሉ አራቶቹ ደግሞ ከውጭ ይቀመጣሉ ማለት ነው እንደምታዩቸው ስንት ሼል ተቀምጧል 1 2 ስለዚህ ትርፍ ሼል አለ ማለት ነው ሌላኛው ደግሞ እዚህ ላይ ሶዲየምን መውሰድ ትችላላችሁ ሶዲየም 11 ፕሮቶን እና 12 ኒውትሮን አለው ኒውክለሱ ላይ ከዛ የመጀመሪያው ሼል 2 ኤሌክትሮኖችን ይሸከማል ሁለተኛው ሼል ደግሞ 8 ይሸከማል ከዛ 8 ተሸክሞ ትርፍ ስላለ ሶስተኛ ሼል ስላስፈለገ ሶስተኛ ሼል ተጨምሮ አንድ ኤሌክትሮን በውጭ ላይ ትገኛለች ማለት ነው እንግዲህ ይቺ ውጭ ላይ የምትገኘው እንግዲህ ለኬሚካል ሪአክሽን ፓርቲሲፔት የምታደርግ ኤሌክትሮን ነች ማለት ነው ወደታች እናየዋለን እዚህ ጋር አሁንም የክሎሪን መውሰድ ይችላልላችሁ 17 ፕሮቶን እና 18 ኒውትሮን አለን የመጀመሪያው ሼል 2 ኤሌክትሮን ሁለተኛው ሼል ደግሞ 8 ኤሌክትሮኖችን ይዟል ከዛ ውጨኛው 7 ኤሌክትሮኖችን ይዟል ማለት ነው ስለዚህ ድራማቲክ ሪፕሬዘንቴሽን ኦፍ ቦርስ ሞዴል እንለዋለን ማለት ነው ሌላኛውና አምስተኛው ደግሞ the quantum mechanical model ነው የመጨረሻው ሞዴል during the 1920s The discovery of the wave-like property of electrons led to the wave mechanical model or quantum mechanical model of an atom. ስለዚህ እንግዲህ በ19ኛዎቹ አካባቢ ነው የተጠናው In this model, the electrons are associated with a definite energy level, but their location cannot be pinpointed. Instead, they are described in terms of a probability of being found in a certain region in space about the nucleus. This region of space is called orbital ይባላል orbital ስለዚህ በኳንተም ሜካኒካል ሞዴል ጊዜ ምን ተጨመረ ማለት ደግሞ ምን ተጨመረበት orbital የሚባል ነገር ተጨመረበት ማለት ነው An orbital is a particularly shaped volume of space where the probability of finding an electron in is at a maximum level ይለናል ማለት ነው እዚህ ጋር ስለዚህ ኦርቢታል የሚባል ኮንሰፕት በኳንተም ሜካኒካል ሞዴል ላይ ተጨምሯል ማለት ነው ከቦር ቀጥሎ የምናገኘው ማለት ነው እዚህ ላይ So according to this model the energy the electron in an atom are in a series energy level or shell
እንግዲህ ኢነርጂ ሌብል ሼል የሚለው ነገር እላይ ካየነው ሞዴል ጋር ተመሳሳይ ነው። ኦኬ እዚህ ጋር ከቦር ሞዴል ጋር ማለት ነው። ኢነርጂ ግን ብዙ መሻሻሎች ታይተውበታል ወይም ብዙ አዳዲስ ፊቸሮች አሉት እዚህ ሞዴል ላይ። each energy label or shell is described as the number called the principal quantum number n, which is related to the size of the energy label. The larger the energy value of n, the farther the electron are found from the nucleus. እንግዲህ n ወይም principal quantum number ጨመረ ማለት ኤሌክትሮኗ ወይም outer most ኤሌክትሮን የምንላት ከኒውክለሱ በጣም እየራቀች መሆኑን ያመለክታል። The quantum mechanical model introduces the concept of sub-level, for which the main energy level እንግዲህ ኳንተም ሜካኒካል ሞዴል ከኦርቢታል ቀጥሎ ምን አመጣ ደግሞ ሰብ ሌብል የሚባል ነገር ይዞ መጣ። For atoms of known element there are 4 types of sub level designated by the letter SPDF. SPDF የሚባል ሰብ ሌብል አለ። So the number of sub labels within each energy level or shell is equal to the numerical value of n. ስለዚህ ሰብ ሌብል ምንድነው? ሰብ ሌብል ፒዲኤፍ የሚባል ነገር ተጨመረ ኤስፒዲኤፍ then principal quantum number የሚባል አለ ኦርቢታል የሚባሉ ነገሮች ተጨምረዋል ማለት ነው። ስለዚህ principal quantum number ለምሳሌ 1 2 3 4 5 6 ድረስ ሄደን ብንል ይጨምራል ባይዘው ይቀጥላል። ኤግዛምፕሉን ነው። ሼላችን ደግሞ የመጀመሪያው ሼል ኬ ነው። ኤል ኤም ኤን ኦ ፒ እያለ ይቀጥላል። ነምበር ኤንድ ታይፕ ኦፍ ሰብ ሌብል ምን ሊሆን ይችላል? ኬ ላይ ኤስ ነው። ማክሲመም ነምበር ኦፍ ኤሌክትሮኑ 2 ነው። ኤል ላይ ምን ያክል ሰብ ሌብል አለ? 2 ሰብ ሌብል ኤስ እና ፒ የሚባሉ ሰብ ሌብሎች አሉ። 2 ሰብ ሌብል። አሁንም 3 ሲሆን ኳንተም ነምበሩ ኤም ላይ ማለት ነው። ኤም ሼል ላይ 3 ሰብ ሌብል አለን ኤስፒዲ then ማክሲመም ነምበር ኦፍ ኤሌክትሮን ደግሞ 80 ኤን ሼል ላይ ደግሞ 4 ሰብ ሌብል አለን ኤስፒዲኤፍ 32 ኤሌክትሮንን መሸከም ይችላል። አምስተኛው ያ ማለት ኦ ሰብ ሌብል 5 ኤስፒዲኤፍጂ 50 ኤሌክትሮን ፒ ሰብ ሌብል ላይ ደግሞ ፒ ሼል ላይ ደግሞ 6 ሰብ ሌብል አለ that is SPDFGH እያለ ይቀጥላል። 72 ማክሲመም ኤሌክትሮኖች መሸከም ይችላል። so any orbital can accommodate a maximum of 2 electron accordingly ስለዚህ እያንዳንዱ ኦርቢታል መሸከም የሚችለው 2 ኤሌክትሮን ነው ይለናል። ያ ማለት S sub level has only 1 orbital and can hold a maximum of 2 electron. P sub level ደግሞ 3 ኦርቢታል አለው can hold a maximum of 6 electron. እንግዲህ 3 ኦርቢታሎች አሉት ማለት 3 ሲባዛ በ2 6 ኤሌክትሮን ይሸከማል። D sub level ደግሞ 5 ኦርቢታሎች አሉት 5 ኦርቢታሎች 5 ሲባዛ በ2 10 ማክሲመም ኤሌክትሮን ይሸከማል። ኤፍ ሰብ ሌብል ደግሞ 7 ኦርቢታሎች አሉት 7 ሲባዛ በ2 14 ኤሌክትሮኖች መሸከም ይችላል ይለናል ማለት ነው። ስለዚህ በዚህ ወይ ነው የሚቀጥለው። በዚህ ወይ ይቀጥላል። ስለዚህ እዚህ ላይ ኤስፒዲኤፍ 1 ኦርቢታል 3 ኦርቢታል 5 7 ኦርቢታል ማክሲመም ኤሌክትሮን 2 6 10 40 ምናምን የሚሉ ነገሮች ምንድናቸው የሚለው ነገር ወደታች በኤሌክትሮን ኮንፊግሬሽን እዚህ ላይ ኤሌክትሮን ኮንፊግሬሽን የሚል ነገር ስላለ በሱ አማካኝነት ግልጽ እንዲሆን እናደርጋለን ማለት ነው። ስለዚህ ኤሌክትሮን ኮንፊግሬሽን ምንድነው? ኤሌክትሮን ኮንፊግሬሽን The arrangement of electron in an atom is known as electron configuration of the atom because atoms of different elements have different number of electrons. A distinct electric configuration exists for the atom of each element. Like all systems in nature, electron in an atom tends to assume arrangements that have the lowest possible energy. እንግዲህ ሞር ወደ ሞደርን እየመጣን ስንሄድ ሶፊስቲኬት እየሆነ ወይም ውስብስብ እየሆነ ነው የሚመጣው። መጀመሪያ ላይ ስናየው ኤሌክትሮን ከነመኖሩም አልታወቀም ነበር በነ ቶምሶን በነ ዳልተን ጊዜ። ከዛ ኤሌክትሮን መጣ። ኤሌክትሮን ሲገኝ ደግሞ ወደ ስሩ እየገባን ነው ብለን ምን ላይ ደረስን? ኮንፊግሬሽን ላይ ደረስን ማለት ነው። So the lowest energy arrangement of the electron in an atom is called the ground state electric configuration. The lowest energy arrangement ምን ይባላል? ground state electric configuration. A few simple rules combined with the quantum number relationship discussed below.
allow us to determine the ground state electric configuration ስለዚህ lowest energy arrangement ground state electric configuration እንለዋለን then the quantum mechanical model is designed by the following notation a coefficient which shows the main energy level a letter that denotes the sublevel that an electron occupy and the subscript that shows the number of electron in that particular sublevel እንግዲህ ምን አለን ሶስት ነገር አለን አንደኛው ኮኤፊሺየንት ሜን ኤነርጂ ሌቭል አለን ሜን ኤነርጂ ሌቭል እንግዲህ 1 2 3 4 እያልን ሄድ ነው ማለት ነው ስለዚህ 1 ማለት የኬ ሻል ላይ ነው ያለ ማለት ነው እዚህ ላይ ኬ 2 ቢሆን ድሮ ኬኤል ኤል ሻል ላይ ነበር ያለ ማለት ነው ኤስ ደግሞ ሰብ ሌቭሉን ነው ኤስ ሰብ ሌቭል ስንት ኤሌክትሮን መሸከም ትችላለች ብለናል ሁለት ኤሌክትሮን መሸከም ትችላለች ላይ በተቀስነው መሰረት ኤስ ሁለት ኤሌክትሮን ብቻ ፒ ቢሆን ነው ደግሞ ፒ6 እንላለን እዚህ ላይ ፒ6 ዜን ዲ ቢሆን ደግሞ ዲ10 እዚህ ጋር 10 ነበረች የምትቀመጠው ነምበር ኦፍ ኤሌክትሮን ማለት ነው ስለዚህ ለምሳሌ ሊቲየምን ወሰዱ ሊቲየም እንግዲህ ሶስት ናቸው ነምበር ኦፍ ማኖ አቶሚክ ነምበሩ ሶስት ነው ስለዚህ 1s2 2s2 እንላለን 1s2 2s2 ኦኬ 1s2 2s2 በኤሌክትሪክ ኮንፊግሬሽን አማካኝነት this indicated that there are two electrons in the first s sublevel and one electron in the second s sublevel ኦኬ ሁለተኛው s sublevel ላይ አንድ ኤሌክትሮን ይሸከማል አንደኛው ላይ ደግሞ ሁለት ይሸከማል ያ ማለት ነው ይቺ 1 ማለት የመጀመሪያው ኦርቢታል ነች ሁለት ኦርቢት ነው የሚቀመጠው እንግዲህ ለሊቲየም ሁለት ሰርክሎች ይቀመጣሉ የመጀመሪያው ሰርክል እንግዲህ ሁለት ኤሌክትሮኖችን ብቻ ስለሚሸከም ይቺ ሁለት ኤሌክትሮን አለች ሁለተኛው ላይ ሰከንድ ኳንተም ነምበር ወይም ኤል ላይ ማለት ነው ይቺ የምታመለክተው 2l ነው ኤል ላይ ደግሞ አንድ ኤሌክትሮን አለች ማለት ነው ሶዲየምን ወሰዱ 1s2 2s2 2p6 3s2 አሁን እንግዲህ ሶስተኛ ያ ማለት KLM M ሼል ላይ ነው የሚያቆመው ማለት ነው ሶዲየም የመጀመሪያዋ ሼል ሁለት ኤሌክትሮን ብቻ ነው የምትሸከመው ያም S ላይ S ሰብ ሌቭል ላይ ይቆማል ማለት ነው ሁለተኛው ደግሞ LM KL L ላይ ማለት ነው እቺቱ የምታመለክተው S ሁለት ትሸከማለች ፒዋ ደግሞ 6 ትሸከማለች ሶስተኛው KLM M ላይ ማለት ነው M ላይ ደግሞ አንድ ብቻ ስላለች ለS ብቻ ይሆናል ማለት ነው ኦኬ ስለዚህ this indicates that there are two electrons in the first s sublevel 2 electrons in the second s sublevel 6 electrons in the second p sublevel and 1 electron in the third s sublevel እንላለን ኤሌመንቶች አሉ በኤሌክትሪክ ኮንፊግሬሽን ሲቀመጡ ሃይድሮጅን 1s1 ሄሊየም 1s2 ሊቲየም 1s2 2s1 ቤሪሊየም 1s2 2s2 ቦሮን 1s2 2s2 2p1 ከዛስ 2p2 2p3 2p4 እያለ እስከ p6 ድረስ ይቀጥልና 6 ሞላ ከሞላ በኋላ ሶስተኛው ሼል ላይ ይሻገርና s ይጀምራል ከዛ s1 s2 2 ሞላ ከሞላ በኋላ ሌላ ሼል ይጨመራል ማለት ነው የp ማለት ነው ስለዚህ p1 p2 እያለ ይቀጥላል ደግሞ ማለት ነው ወደታች ስለዚህ በዚህ way ነው አሬንጅ የሚደረገው then there are some rules which govern the electric configuration እንግዲህ electric configuration govern ለማድረግ ሩሎች አሉ እዚህ ላይ እንግዲህ electric configuration የተወሰነ ወሰብሰብ ያለ ይመስላል ግን almost ቀላል ነው እየጨረስንም ነው ስለዚህ most of the electric configuration of an atom can be explained in terms of the building up principle or which is also known as the Opuffa principle Opuffa principle የሚባል በዛ ነው govern የሚደረገው according to the Opuffa principle an electron occupy the lowest energy orbital available before entering the higher energy level እንግዲህ መጀመሪያ ሞልተን እታች ያለው ሞልተን ነው ወደ ላይ የምንሄደው ነው የሚለው ኤስን ሳንሞላ ወደ ፒ አንሄድ ፒን ሳንሞላ ወደ ዲ አንሄድም ይለናል the atomic orbital are filled in order of increasing energy
እንግዲህ የሚሞሉት ከታች ጀምሮ ወደ ላይ ነው። The orbital with the lowest energy is the 1s orbital. The 2s orbital is the next higher in energy than the 2p orbital and so on እያለ ይቀጥላል። Beginning with the third main energy level n which is equal to 3, the energy of the sub-level is different main energy level begin in overlap. ስለዚህ እታች ፊገር አለ የታል ፊገሩ ፊገር 1.2 የዚህ ማለት ነው። ስለዚህ እንዴት እንደሚሞላ ይሄን ቀስት ተመልከቱት። እዚህ ላይ መጀመሪያ 1s ከዛ 2s ከዛ 2p ከዛ 3s 2p 4s መጀመሪያ እንዴት ነው የምናስቀምጠው? 1s 2s 3s 4s 5s 6s እያልን እናስቀምጣለን። ከዛ አንድ ስቴፕ እንወርድና 2p 3p 4p 5p 6p ከዛ አሁንም አንድ ስቴፕ ዝቅ እንልና 3d ላይ እንገባለን። 3d 4d 5d 6d እያልን እንቀጥላለን። አሁን ከዛስ አንድ ስቴፕ ወርደን 4f 5f 6f 7f እያልን እንወርዳለን። ከዛ ዳይሬክሽናችን ኒውት ልክ እንደዚህ ስላንት ነው የምናደርገው እያጋደልን ማለት ነው። ስትሬት ከዛ በኋላ መጀመሪያ 1sን እንሞላለን። ከዛስ 2s እንሞላለን። ከዛ 2p እንሞላና 3s ላይ ከዛ 3p 4s ከ4s 3d ከ3d 4p ከ4p 5s ከ4d 5p 6s ከዛስ 4f 5d 6p እያል እንሞላለን ማለት ነው በትክክል። ስለዚህ በዚህ way ነው አሬንጅመንታችን የሚሆነው ማለት ነው። እዚህ ላይ የተጠቀሰው ነገርም እሱን ነው። መጀመሪያ 1s እንሞላለን። ከዛ 1s ሲሞላልን 2s ላይ እንሄዳለን። ከ2s ከተረፈብን 2p ላይ እንሄዳለን። ከ2p ከተረፈ 3s ላይ እንሻገራለን። 3s ከሞላ 3p ላይ 3p ሞልቶብን ከሆነ 4s ላይ 4s ከሞላ እንደገና 3d ላይ እንመለሳለን። ከ3d ወደ 4p ከዛ 5s እያል በዚህ አሬንጅመንት መሰረት እንሞላለን ይለናል። ስለዚህ እንዴት ነው የሚሞላው የተመልከቱት። 1s2 ለምሳሌ አሁን እዚህ ላይ ያሉ ኤሌክትሮኖችን መደመር እንችላለን። ጠቅላላ 2 ሲደመር 2 4 4 እና 6 10 12 18 20 30 36 38 48 54 56 56 60 70 80 86 እስከ 86 ያለው ኤሌክትሮን የተዘረዘረው ለምሳሌ። ስለዚህ 1s2 2s2 2p6 3s2 3p6 4s2 3d10 4p6 5s2 4d10 5p6 6s2 4f14 5d10 6p6 እያልን እንቀጥላለን። ኦኬ ስለዚህ መጀመሪያ ይችን ሞልተን ነው ዝም እንሄደው እንጂ ይችን ሳይሞላ እዛ አንሻገርም። ይች ከሞላችልን እዚህ ላይ እንሄዳለን። ይሄ ከሞላ እዚህ ቀጣይ፣ ይሄ ሳይሞላ እዚህ ላይ መዝለል አይቻልም። ኦፕፋ ፕሪንሲፕል ማለት ይሄ ነው። እስር ላይ ያሉት 1 2 2 3 3 4 3 4 5 የሚሉት ሜን ኤነርጂ ሌቭሎች ናቸው። እዚህ ደግሞ SP DF ምናምን የሚባሉት ደግሞ ሳብ ኢነርጂ ሌቭል ነው። ሳብ ኢነርጂ ሌቭል ላይ ያሉት ደግሞ ኤሌክትሮኖች ናቸው። ነምበር ኦፍ ኤሌክትሮን so the outermost occupied energy level of an atom is called valence shell. valence shell የውጭኛ የመጨረሻው ሼል valence shell ይባላል። valence shell ላይ የሚገኘው ኤሌክትሮን ደግሞ valence ኤሌክትሮን ይባላል። ይህ valence ኤሌክትሮን በኤሌክትሪካል ቻርጅ ስለሆነ በኬሚካል ሪአክሽን ጊዜ ፓርቲሲፔት የሚያደርግ ነው ማለት ነው። what is the electron configuration of magnesium 24? ስለዚህ ማግኔዥየም 12 ምን አሉት አቶሚክ ነምበር ስላለው 12ን መተንተን ማለት ነው። ስለዚህ 1s2 2s2 2p6 3s2 ስለዚህ መጀመሪያው ኤነርጂ ሌቭል ላይ 2 ኤሌክትሮን ይኖረናል። ሁለተኛው 8 ኤሌክትሮን ነው መሸከም የሚችል፣ ሶስተኛው 2 ይሸከማል። ስለዚህ አንደኛው ኤነርጂ ሌቭል አለን፣ ሁለተኛው ኤነርጂ ሌቭል እዚህ ላይ 2 ሶስተኛ አለን። ስለዚህ እንደዛ አድርገን ይሄ በሜን ኤነርጂ ሌቭል ነው፣ ይሄ ደግሞ በሴል ሌቭል አማካኝነት ሲቀመጥ ነው። ስለዚህ እንደዛ አድርገን ኤሌክትሪክ ኮንፊግሬሽን ማስቀመጥ እንችላለን። ኦኬ ከዛ በተጨማሪ እዚህ ጋር ሁለተኛ ደግሞ ምንድነው ያለን write the electric configuration of copper 29 ያለው ኮፐርን ደግሞ ተመልከቱት። እዚህ ላይ ባይዘው ያስቀመጠው 1s2 2s2 2p6 እስከዚህ ድረስ ያለው የኒየን ነው። የኒየን ወይም 10 አቶሚክ ነምበር ያለው ኤሌመንት ማለት ነው።
ከዛ ተርፋኛዋ ሶስተኛዋ ሻል ላይ ስትሄድ ደግሞ እና ስትሞላ ኤስ ማግኒዥየም ይሆናል እያለን ነው። እዚህ ጋር ደግሞ 1s2 2s2 p6 3s2 3p6 4s1 3d10 ኦኬ። ስለዚህ ይሄ ማን ነው? የኮፐር ነው። እስከ p6 ድረስ ያለው የአርገን ነው። የአርገን ሲደመር 4s1 እና 3d10 የማን ይመጣል? የኮፐር ይመጣል ማለት ነው። እንደምታዩት እዚህ ጋር አሁን 4s1 s2 ነበር የምትሸከመው ግን አንድ ብቻ ይዛ እዚህ ላይ ዲ ላይ ሄድ። ለምን? ምክንያቱም መጀመሪያ ሎወር ኢነርጂ ሌቭሉ ነው መሙላት ያለበት። እዚህ ላይ እንደምታዩት 3 ነች ኢነርጂ ሌቭሏ። 3 ላይ ዲ10 አለ። ዲ9 ብለን ይሄንን 2 ሞላ። እዚህ ላይ መሙላት አለብን መጀመሪያ 10 መሙላት አለብን። 10 መሙላት አለብን። የሳይሞላ እዚህ ላይ ተሻግረን አንመጣም ማለት ነው። ምክንያቱም ቅድሚያ የሚሞላ 3 ላይ ያለው ነው። ከዛ ወደ 4 እንሻገራለን ማለት ነው። ኦኬ። ስለዚህ በዛው እንሰራለን ማለት ነው ኤሌክትሪክ ኮንፊግሬሽንን። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። በድጋሚ ያልገባችሁና ክሊር ያልሆነላችሁ ኮንሰፕት ካለ ኮሜንት ሴክሽን ላይ ፍሪሊ ያሳውቁኝ፣ እኔም ወዲያው የምመልስ ነው የሚሆነው። በድጋሚ ለቻናሉ አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ እንግዲህ ቻፕተር ይሄ ሳማሪ ነው። ቻፕተር 2 ምን ይለናል? ፔሪዮዲክ ክላሲፊኬሽን ኦፍ ዘ ኤሌመንት በሚል ቶፒክ ዙሪያ ነው የምንገናኘው ማለት ነው። በዚህ ቶፒክ እስከምንገናኝ ድረስ መልካሙን ሁሉ ያብዛላችሁ። መልካም ጊዜ። ባይ ባይ።